ሀገሪቱ ህዝቦች ሐሳባቸውን በነጻነት እንዲገልጹ እድል ለመፍጠር የተጀመረ ጉዞ ነው። ድምጽ ለሌላቸው ድምጽ ለመሆን የበረሃው ሬዲዮ በዳሽን ተራራ የጀመረው ጉዞ አዲስ አበባ ሲደርስ በልዑል አስራ ተካሳ ግቢ ውስጥ ነበር ስርጭቱን የቀጠለው። የዛሬው የ25 ዓመታት እርምጃ ግን አንድ የተባለው ህዳር 12 ቀን 1987 ዓ.ም ነበር። የሬዲዮ ጣቢያው የከተሜነት መልክ እንዲይዝ በማለም ሬዲዮ ፋና በሚል ስያሜው መጣ። በንግድ ተቋምነት እርምጃውን ሲጀምር ታዲያ በኋላ ቀር መሳሪያዎች ብርሃንን ምሳሌ ያደረገውን ስያሜ ይዞ ነበር። ጣቢያው ሲጀምር በአማርኛና በፓኖራሞ እኩል ሰዓት ይዞ ነው የጀመረው። ስለዚህ ሁለቱንም የሚገልጽ ቢሆን ትርጉም አለው። ብራይት ነው፣ ብርሃን ነው፣ መንገድ ነው፣ ወደፊት ነው የሚመለከተው። ይሄ እንዲመረጥ ሆነ። መንገድ ነው፣ ብርሃን ነው፣ የብርሃን መንገድ፣ የመንገድ ብርሃን እያል ነበር የምናመካሸው። በጊዜው ከነበሩት ጥቂት ጋዜጠኞች መሀል ደራሲ መስፍን አለማየሁና ገጣሚ መስፍን አሸብር ሚናቸው የሚታለፍ አይደለም። የሬዲዮ ጣቢያውን ኪነ ጥበባዊ ይዘት ባላቸው ዝግጅቶች እንዲቃኝ ደክመዋል። አሁን የሬዲዮ አብዮትን ጀምረዋል የሚባልለት ፋናን የመጣበትን ሂደት ለሚያስተውልም መደነቅን ይፈጥራል። እኔም ከአመታት በኋላ ወደ ድሮ ትምህርት ቤቴ እና የስራ ቦታዬ ስለመጣው ደስ ብሎኛል። የማልጠብቀው ለውጥን ያየሁት እና ይሄ በጣም ያስደስታል። እንኳን ሰው የኖረበትን ቤትና ቦታ ከአመታት በኋላ ሰው ተመልሶ መጥቶ ቢያየው በጣም የሚያስደስት ነው። በህብረተሰቡ ዘንድ ያገኘውን ተቀባይነት ለማሳደግ መካከለኛ ሞገዱ ከብሔራዊ ስርጭቱ ጋር እንዲጣመር ተደረገ። ያኔ ፖለቲካዊና ማህበራዊ ይዘት ያላቸው ጉዳዮችን ለማዘጋጀት አድማጭ የሚናገርበት የሬዲዮ ጣቢያ እንዲሆን ተሰርቷል። የሳንቲምና የቴምብር መሰብሰብ እንዲሁም የፍቅር ደብዳቤ ውድድሮችን በማዘጋጀትም ተቋማዊ ግንባታው የጸና እንዲሆን ተደክመዋል። ከ94 እስከ 93 የነበሩት ጊዜያት ቤዚካሊ ኢስታብሊሽመንት ጊዜያት ነበሩ። ቋንቋዎች የጨመርንበት ጊዜ ነው። አፋርኛና ሶማሊኛና አንዳንድ ሰዓት የጨመርንበት ጊዜ ነው። የስርጭት ሰዓታችንን መጀመሪያም ጠዋት አንድ ሰዓት፣ ቀን አንድ ሰዓት፣ ማታ አንድ ሰዓት ነበር። እየጠፋ ነበር የሚበራው ሬዲዮ። ያኔ አቶ ሙሉጌታ ገሰሰ ነበረ ስራ አስኪያጁ። ተነጋገር በአንባቢነት ወደዚህ መጣሁ ማለት ነው። 11 ሰዓት ከዛ ስወጣ ሰርቪስ ይመጣልኛል፣ እዚህ ይመጣለሁ፣ የምሽት ዜና አንብቤ እሄዳለሁ። ነገር ግን በራሴ ፍላጎት ስፖርት ምናምን የመሳሰሉትን ፕሮግራሞች እሰራለሁ በሚል ተጀመረ። ሙዝ እንደመላጥ ነበር የመሰለኝ። ቃገብቼ በሁለተኛው በሶስተኛው ቀን አየር ላይ ወጣለሁ፣ ሰራለሁ ነው። ሁለተኛው ዳገት የልምምድ ጊዜ ነው። ማንም ከተቀጠረ በኋላ አየር ላይ ድምፁ አይወጣም ወይም ስራው ለአየር አይበቃም እና ስልጠናዎች እና ልምምዶች ነበሩ። አራት ሰው ነው የሚፈለግ የነበረው። አለፍኩኝ። ጥበባት አለም የሚባል ፕሮግራም ነበረ፣ መዝናኛ ክፍል ውስጥ እጅግ ተወዳጅ የነበረ፣ ቅዳሜና እሁድ ምሽት ይተላለፋል እና እዛ ጋ ነው እኔ የተመደብኩት ዋና አዘጋጅ ሆኜ። ሌሎች ፎርማቶችም ላይ እንገባ ነበር። በነገራችን ላይ የፋና ጋዜጠኛ መሆን አንድ ቦታ ላይ ብቻ መቀመጥ አልነበረም። በሁሉም በኩል የተሳለ ሰይፍ እንደሚባለው እንድንሆን እንታሰብ ነበር። የዕለተ ሰንበት ምሽት የከጥበባት ዓለም ፕሮግራማችን ነው ከሬዲዮ ፋና። አረነቀስ ሲባል ራሱ ሐሳቡ ጋዜጠኛ ወጥቶ ያየውን ነገር እንዲነቅስ፣ ከዛ ባለቤት ሆኖ እንዲያወራው፣ ሰው እንዲሳተፍበት ነበር። የሚገባውን ያህል ሄዶ ማየት ከባድ ነበረ። ያየናቸውን ያህል ግን እናውራው ነበረ። እነ ካሳ እያለው እዚህ ጋር ትልቅ ሮል ነበራቸው። የፕሮግራሙ የሱ ብራንድ እስኪሆን ድረስ ማለት ነው። ተሰበሰብንና ስራ አስኪያጅ የእንትኑ አስተባባሪ የክፍሉ አስተባባሪ ሳሙኤል እንዳለ ባለንበት ሁላችንም ተቀመጥን። ቲሙ ተቀመጠና እነዚህ ዝግጅቶች አሉ ምረጡ ተባለ። ሁሉም በየምርጫው ሄደ። በተቻለ መጠን ምርጫን ፍላጎትን ተንተርሶ ምደባ ተሰጠ። ምርጫው ላይ ሲመጣ ስለ አራዳ ነቃሽ የተወራው ነገር እኔም ብቻ ያስደነገጠው፣ እሰራዋለሁ ስል በጣም ትዝ የሚለኝ ወልዱ ምን አለ፣ ጀማሪነቴን አየ። ያው ልጅነቱም አለ ያኔ በጣም ጩጬ ነበር። በጣም
በጣም ጻናት ነበር እና ይሄ ነገር ትችሏለህ አለ በጥረጣሪ አዎ ችሏለሁ ስል ግድ የለም በፍላጎቱ ይመደብና ይረዱታል የልምድ ያላቸው ብሔራዊ ስርጭት ላይ ያሉ ጋዜጠኞች እንዲረዱት እናረጋለን ከህዝቡ ምን ይላል ጋ ይሰራል ተባለ ሬዲዮ ፋና ከቅድ አወጣጡ ጀምሮ ጥንቃቄ ያደርግ ስለነበር ያድማጭ ቅሬታዎች በር ድረስ ሲመጡለት ቆይቷል በኢትዮጵያ የኤፍኤም ሬዲዮ በጀመር ግን ጠንካራ ያሉ ጉዳዮችን ያነሳለ ነበረው ፋና ጠንካራ ውድድር ሆነበት መካከለኛ ሞገዱን ካጭር ሞገዱ ጋር በማላቀቅ ቀለል ያሉ ጉዳዮችን በማቅረብ መወዳደርም ችሎ ነበር ይዛን ጊዜ የመሰረትናቸው ፎርማቶች እነቱን ለመናገር በመካከለኛ ሞገድ ኤፍኤም ኮምፒት ማድረግ ይችላሉ ናቸው የፎርማት መስረታው ቁጭ ብለን ነበር ያወራንበት ወደ 10 ቀን ወስደን ስልጠና ኢናውስ የሆነ ትሬኒንግ ተወሰኑ ሰዎች ከውጭ አመጣን ኮንቴንት እና ፎርማት ፕሮዳክሽን ውስጥ ነበር የገባነው እና ፕሮሲጀራል የሆኑ የፎርማት ዴቨሎፕመንት ስቴፖችን በሚገባ ጠብቀን ሪሰርች ሰርተን ነበር የገባነው ወደ ስቱዲዮ ስንገባ በእውነት ነው የምነግርሽ በጣም ኃይለኛ ፕሮግራም ነበር እና እንደው ማለት ሰልፉም ላምጥቷል እዚህ ዓለም ላይ ምናምን እያሉ ማለት ነው የቡና ደጋፊዎች ረመረመው ብዬ ማለት ነው ጊዮርጊስ ቡናን አራት ለአንድ ረመረመው እንዴት ረመረመው ይለናል ብለው ብዙ ትዕይንት ነበር እዚህ የሚታየው ኢማጂን ሰዎች በሰልፍ መጥቶ ፖሊስ እንዳትወጣ ብሎኝ ማለት ነው ከዚህ ሆነ ስታያቸው እንደዚህ ይህን ጻፍ ምን እያሉ ማለት ነው ያን ያህል ሶሳይቲ ውስጥ ፔኔትሬት ያደረገ ስፖርት ነበር ስፖርት ፋና ነው መኮንን በዛብህ አማና ያለ ዓለም ነው ሐሴ ወንዶሰን ከበደ አው እነዚህ አድማጩን ያዝናኑ ቁም ነገር ለማስጨበጥ የሚታገሉ ዝግጅቶችን ለማሰናዳት ታዲያ ፈተናዎቹ ቀላል አልነበሩ ጋዜጠኛው ስራውን ያከናውንበት የነበረውና ሲጠቀምበት የቆየው የድምጽ መግጃ መሳሪያ ኋላ ቀርነት አይረሴ ነው እርስ በርስ የነበረው መደጋገፍ ጊዜውን ያሻግር ነበር እንጂ ቃለ መጠይቅ ልናደርግ ስንሄድ ሪል ቴፕ ነው አሁን ሪል ቴፕ ያለ አይመስለኝም ዲጂታል ቴክኖሎጂ ውስጥ ያለ ነው ያኔ ግን ሪል ቴፕ ኦሆር ምን ነው ምናልባት 5 ኪሎ የሚመዝን አንድ ሪከርደር ነው ይዘን ምን ሄደው እሱንም በሰልፍ ቅድሚያ ማኒውሰር ተብሎ በጣም በጥቂቱ ነበሩ ኦሆሮች ራሱ ያሉት ሽሚያው ይገርም ነበር ግን በዚያ ሽሚያው ውስጥ ደግሞ መተሳሰቡ ነበር የማ ፕሮግራም ይቀድማል ማን ነው ቀድሞ ቀጥሮ ያዘው የሚለው እሱ ትልቅ ፈተና ነው ቀጥታ ስርጭት ስቱዲዮ አንድ ማይክ ነው የሚኖረው እና ሶስት ሆነን ልንገባ እንችላለን አስፈጻሚና አንድ ወንበር ላይ አንዱ ማን እንደሚቀመጥ ብቻ አንዱ ፈጥኖ ይቀመጣል ተንበርክኮ መናገርም አለ ሬዲዮ መሆኑ ጥቅሙ ለዛ ነው ለዛን ጊዜ መደበኛ አዘጋጅ ነኝ እና ቢሮአቸው ሲሄድ እንደምታኝ ረጅም ነኝ ቢሮ ስገባ ዋ ምንድን ነው የሁሉ ጋዜጠኛ አሉኝ ምንም ያክል ጋዜጠኛ ነው ሳይዝ ለመናገር ይመስኛል እኔ ኦሮምኛ ላይ ነበር የምሰራውና በወቅቱ እንግዲህ የሚዲያ ስላልተስፋፋ የቋንቋውም ያካቢ ንግግሮችም በጣም የተለያየ ስለሆኑ የሆነ ስክሪፕት ሌላ የሌላ አካባቢ ተጽፎ እኔ እንዳነብ ተደረኩኝ እኔ ያነበብኩበት መንገድ በጣም አጸያፊ በሆነ መልኩ ማለት በዛ በሌላው አካባቢ ህብረተሰቡን በጣም ሊያስቆጣ የሚችል አነበብኩ ተላለፈ እና ዋላ ቃላቶቹ ሲመጡ ታቦ ወርዶች ናቸው የእህል በረንዳን ችግር የሰራሁ ጊዜ ችግሩ በጣም ተነውጣ ጊዜ ሰራው ሰሰራ በቃ ዱርዬ በጣም ኃይለኛ ዱርዬዎች ተቀጠሩ ከማብራት ጋር የሚገናኝ ችግር ስለነበር ያነሳው ሀራቢ ሆቴል አንድ ሳምንት አቆይቻለሁ ፋና ውጪ ብዙ ቻሌንጆች ነበሩት ቻለንጁ እንዳልኩት ነው አንዳንዱ ጆሳ ላይ የምናወራቸው በጣም ልቅ ነው የምናስባቸው መንገዶች መሬት ስናወርድ ልክዋት መጣለች አልኩት እዚህ ጋር ነው ከልክ ለማለፍ ሲሞክር ያው ልክ ነበሩ አገሩ ምን ጥርጥር የለውም የሚንጫጫው ብዙ ነው አንዳንዴ ጉዳትም ይከተላል እንሰራቸው የተባለበት ጊዜ ቀጠላለሁ አናለን ሚሊትሪ ካምፕ ነበር ይመስለኝ በጣም ዲሲፕሊን ነበረው በእውነት ሰራተኛ ይቀርጻል በጣም ሀላፊዎች ሲሪየስ ነበሩ እና ጋዜጠኛውም ሲሪየስ ነው
እና እንዲቆሙ ሲያወራ ቧልት ምናምን እንደዚህ ጫወት እኔ እንደዚህ ነው ልምር እንደዚህ የሚያረጋታይ ሁሉም ሰው ሲገባ ሲወጣ እንዴ የምታዩ እና ጻጥታ ያለበት ሁሉም በዲሲፕሊን የሚሰራበት እኔ የፋና ክሬዲት ነው የነማስ እነሆ ሌላኛው ምዕራፍ የሚሊኒየሙ መዳረሻ ጊዜ ፋና ይዘቶቹን የበለጠ ቀለል በማድረግ በአዲስ መልክ በኤፍኤም የሬዲዮ ስርጭቱ ብቅ አለ። መጋቢት 1 ቀን 1999 ዓ.ም ተመረጠ። ፋና ኤፍኤም 98.1 ሲጀምር ጉዞው የሰመረ እንደሚሆን አልሞ አሻግሮ ተመልክቶም ነበር። ተሳካል። ስኬቱ በሁለት መንገድ ነው የሚገለጸው። አንደኛ እኛን ተከትለው ወዲያ የመጡ ኤፍኤሞችም ሞዴል ያደረጉት እኛን ነው። ቀደም ሲል የተነበረው ሬዲዮ በላይ ኮንቴንት ኦሪየንትድ ሆኖ በጣም ሶፍት ከመሆነው ትንሽ የኛን ሰው የሚመጥን ማለት ነው። ህብረተሰባችን በአንድ ጊዜ ወደዛ ትራንስፎርም ያደርግ አይደለም። ከሚዲያ ቁም ነገር የለም ህብረተሰብ በሰፊያት የነበረውና ትንሽ ኦዲየንስ የመሰለው ነገር ኖርማላይዝ አድርገን ስንቀጥል በጣም ነው ፖፑላር የሆነው ባጭር ጊዜ ውስጥ። ከዛ ብዙም ሳንቆይ 90 ደቂቃን ጀመርን ማለት ነው። 90 ደቂቃን እንደ ኒውስ ሾው ስንጀምር በነባብ ነው የጀመርነው ማለት እንደዚህ አይነት ሾው አለ ከሚል መረጃ ነው። እንግዲህ ተጓዥ ነቃሽ አንድ ሳምንት ቢያንስ በትንሹ አንድ ሳምንት ያጠናውን ዝግጅት አድርጎ አውጥቶ ከህዝብ ጋር ይወያይና ሁለተኛው ሳምንት ላይ ነው የመንግስት የሥራ ኃላፊዎች ይዘው ይመጣው። ስለዚህ የሚመለከታቸው የመንግስት የሥራ ኃላፊዎችን ይዤ በሚቀጥለው ሳምንት ውይይት እንገናኛለን። እናንተ ማጥጥቱ ብዬ በዚህኛው ሳምንት ለያያለሁ። ያነሳውት የካ ነው ልበል፣ ያነሳውት የንፋስ ስልክ ላፍቶ ነው ልበል፣ የትኛውም ክፍለ ከተማ። ከዛ በኋላ በሳምንቱ ስመጣ ሲሄድ ስፈልጋቸው ከመድረሱ በፊት ከሐሙስና አርብ ፈልጌ ማዘጋጀት አለብኝ ለመጭሮ። ይሄንን ሳደርግ ምን ይገጥመኛል መሰለሽ? ታስሯል። ልክ ስግጅቱ ሮብ ሄዷል ይቅርታ ይመጣሉ ብዬ ነበር። ታስሯል ብዬ የጸረሙስ እናንተን እናስገባለሁ። አስሩም ክፍለ ከተማ ተሰራ። ይሄንን ነበረ መልስ እንሰጠው። ሰላም ለእናንተ ይሁን። ከፋና ኤፍኤም ስርጭቶች ተጓዥ ነቃሽ ጀመረ። አብረን ቆይ። ኤፍኤም ጀመረ ፋና በጣም ጥሩ ነበር። ባጭር ጊዜ የተሳካ ፕሮግራም ሰራ። ያው መሰረቱ ጥሩ ስለነበረ ስትራክቸሩ ወይም መዋቅሩ የፕሮግራም መዋቅር ምንለው እኛ በነበርንበት ከኛ በፊት ያሉት እኛም እያ እንግዲህ እንደ ርካብ ነው እንደ ጡብ ነው እየተደረደረም ይመጣው አንድ ፕሮግራም ያደገ ነው ይመጣውና ያንን ደረጃ እየጠበቀ መጥቶ ኤፍኤም ላይም በጣም የተሻለ ፕሮግራም የሚደመጠው ከፋና ነበር። በኤፍኤም 98.1 ፋና አሁንም ድረስ ተወደው የሚደመጡ የፕሮግራም አይነቶች ወይም ፎርማቶች አሉት። የተዘረጋው የአሰራር ስርዓት፣ ግምገማዎቹ፣ ሰራተኛው አብሮ ዘና የሚልበት ጊዜ መመቻቸቱ ቤተሰባዊ ቅርበትን ፈጥሯል። ሞርኒንግ ብሪፍ የምትባል ነበረችና አብረሽ ሰርተሽ ጓደኛሽ አብረሽ በልተሽ አብረሽ ተጠጫለሽ እዛች ብሪፍ ላይ 15 ደቂቃናት ግን ሌላ ሰው ነው የሚሆንብሽ። ነገሮች የሚነሱበት ይሄ ጓደኛዬ ነው ወይንም ዘመዴ ነው ብሎ ነገር የለምና አጋጣሚ ደግሞ እኔ ልጆኜ ነው የገባሁትና እስማም እንደዚህ እዚህ ውስጥ እንዴት ሆኜ ነው መቀጠለው የሚለው ነገር የኔ ብቻ ሳይሆን የብዙ ሰዎች ነበር። ምክንያቱም አንተ እዚህ ተሳስተሃል ብሎ ሲናገር ፋና ነው ለመጀመሪያ ጊዜ ያየሁት። አለቃም አሁን ስተቴ ነው ብሎ ስተቱን የሚያርምበት ፋና ነው ያየሁት እና በጣም ያስደነግጥ ነበር። ግን ደግሞ የህይወት ዘመን ስንቅ ያገኘሁበት ዘመን ነበር ማለት እችላለሁ። ጋዜጠኛው ሲገባ ጀምሮ ከተፈተነው ፈተና አንስቶ ማለት እኮ ነው የአሰራር ስርዓቱ በአጠቃላይ ተቀናጅቶ የሚሰራበት መንገድ በጣም የጠንካራ ስለሆነ የፋና ዝግጅቶች ወደ ህዝብ፣ ህዝብ ወደ ፋና ግጥም ለማለት የሚችሉበት ደረጃ ላይ ደረሱ። በዚሁ ሂደት ነው ይሄ ስኬት ነው ፋናን ከኮምፐርሳቶ ቤት አውጥቶ እዚህ ህንፃ ውስጥ የከተተው። እኔ ወራላፊ ሆኜ ፕሮግራም ስራ ነበር፣ ሞጋችን አዋይ ነበር። ምክትል ስራ አስኪያጅ ሆኜ ሞጋች አዋይ ነበር። ያው ለመድፈር የሚሞክር በደንብ የማይደፍር ፕሮግራም ነበር። ሞጋች አንዱ ከሚቆጥኝ እሱ ነው። የኤዲቶሪያሉ ልክ ውጭ ካለው ዲሞክራሲ ልክ ጋር ሲነጻጸር ስፋት አለው። ሲወጣ ግን ያው ገመድ ዋለች። በገመድ ዋልክ ነው የሚሆነው።
ውስጥ ግን ሰው በነጻነት እንዲያስብ ማድረግ ይችላል። የፈለገውን ያህል እንዲናገር ማድረግ ይችላል። የፈለገውንም ያህል እንዲያስብ ማድረግ ይችላል። የሐሳብ ለከት ነው ሰው የሚገለው። ሪያሊቲው ምንም እንኳን የሚታሰበውን ያህል ባይሆንም ግን በማሰብ ደረጃ ቢያንስ ሰው እንዲያስብ ማድረግ ተችሎ ነበረ። እኔ ከእስራኤል የምመጣው መጥቼ ምን እንደምሰራም የሚለኝ ከስካም ያለ ወልብ ደውዬ አለ ኤፍኤም አለ የፈለግኩን ኤፍኤም ዘ ትሰራለ ነው ያደርግ እና ይሄ ሁል ቀን ቤቴ ነው የሚል ስሜት እንዲያዝ እኔ በነገራችን የሚገዛኝ እንዲህ አይነት ነገር። በዚህ መልኩ የቀጠለው የፋና ጉዞ የስርጭት አድማሱ በአዲስ አበባ ብቻ ተወስኖ እንዳይቀር ፈለገ። የመጀመሪያዎቹ የክልል ኤፍኤሞች በጎንደርና በጅማ ተመሰረቱ። ሁሌም በለውጥ ውስጥ የሚጓዘው ፋና በአጭር ጊዜ በርካታ የኤፍኤም ጣቢያዎችን በማቋቋም አድማጮች የራሳቸውን ጉዳይ በራሳቸው ቋንቋ እንዲናገሩ እንዲያደምጡት ማድረግ ችሏል። ኤፍኤሙን ስንመሰረት ቤዚካሊ ኔትወርክ የማረግልም ነበር። ግን ቶፕ ማኔጅመንቱ እነዚህን ኤክስፒሪያንሶች አይቷል ከባለም ዙሪያ ዋላኛም አይተናቸዋል። ኤንፒአር የሚባል ሬዲዮ ጣቢያ አለ አሜሪካ ሀገር፣ ኔትወርክ ነው የኤፍኤም ሪኮች ኔትወርክ ነው። እና ይህን ኔትወርክ ማምጣት እንችላለን የሚል ሀሳብ ነበር። እና በሶስት ፌስ 11 ኤፍኤሞች ነበቁመናል። ከስያሜያቸው አንጻርም ስናያቸው አካባቢውን የሚመስሉ ትርጉም የተሰጣቸው አሉ። ለምሳሌ ድራር ፋና የምንለው በመቀሌ ፋና የነበረ፣ ጅባታ ደሴ ላይ የምናስታውሰው በጣም ታዋቂ ከሀስከፈ ሻሸመኔ ስንሄድ የምናገኘው ነው እና ሀረማያ አካባቢም እንደዚሁ ሌሎች ወደ ሚዛንም ስንሄድ አሻም የሚባሉ ፕሮግራሞች አሉና ዋሬ ይሄ ረፋድ አካባቢ የሚቀርቡትን ልክ አካባቢያዊ ስያሜ ይሰጧቸዋል እና በዛ ነው ሲስተናገዱ የነበሩት። እነዚህ በራሳቸው የሚሰጡት ትርጉም አለ። ሰው ስለ ራሱ አካባቢ መስማት መናገር ምንም ጥያቄ የለውም። የስነልቦና ቅርበትም ስላለው የተሻሉ ናቸው። እነዚህ ሁሉ አንድ ላይ ሲመጡ ተደማጭነት ላይ በጎ አስተዋጽኦ እንደነበራቸው ለማየት ተችሏል እና ጥናቶቹም ይህንን ነው የሚያረጋግጡት። የክልል ኤፍኤሞች ከራሳቸው ጊዜ በተጨማሪ በአዲስ አበባው ኤፍኤም በኩል የሚቀርቡ ዜናና ፕሮግራሞችን በጥምረት ያስተላልፋሉ። ለዚህም የሰው ኃይልን በማሰልጠን ዘመናዊ አደረጃጀትን በየጊዜው በማሻሻል አቅማቸውን እንዲገነቡም ተደርጓል። ዋና መወዳደሪያ ኮንቴንት ነው፣ ይዘቱ ነው። ከዓለም አቀፍ ተቋማት ጋር ለመወዳደር የሚያስችለን አቅሙ ያለው ኢትዮጵያችን ውስጥ ነው። ህዝባችን የራሱን ይዘት ማየት ይፈልጋል። አቀራረባችን ጥሩ ከሆነ፣ አቀራረባችን ስለ ህይወቱ ስለ ራሱ ስለሚፈልገው ለውጥ ይዘት ያላቸው የቀረጽናቸው ፕሮግራሞች በየጊዜው ዳይናሚክ ሆነው ተለዋዋጭ ሁኔታውን እያገናዘቡ ወደ ግል ህይወቱ የራሱን ህይወት የሀገሩን ሁኔታ ለመለወጥ የሚያስችል ይዘት ካቀረብለት ህዝቡ የራሱን ሚዲያ ማየት ይፈልጋል። ፎርማት አያረጅም ይመስለኝ። አሁን ዓለም ላይ ትልልቅ ፎርማቶች የምንላቸው ረጅም ጊዜ የቆዩ ናቸው። እኛ ጋር ፎርማቱን አይዲያሊን ስለውና ስንተገብረው ባሰብነው ልክ አሉን ሲቀር እንደገና እንወርደዋለን። ብዙዎች ማሻሻያዎች የዚህ አይነት ናቸው። እኛ እሱም መምሰል ካቃተ ትንሽ እሱ ደግሞ እኛ እንዲመስል ሼፕ እናርግ በሚል ነው በየጊዜው በየአመቱ በየሁለት ዓመቱ ፎርማት የምናሻሽለውና ይሰራል። ጠንከር ያሉ ይዘቶች፣ የምርመራ ስራዎች አሁን በጥሩ ሁኔታ ወይ ደግሞ ከፍ ወዳለ ደረጃ ደርሰዋል ማለት አይቻልም። ሙከራዎች አሉ እዚህም እዛም፣ ነገር ግን እሱ ተሰርቷል ብሎ መናገር አይቻልም። በጣም ትልቅ ስራ የሚጠይቅ የምርመራ ስራ ይቀረናል። ሌላው እንግዲህ እዛ የውስጥም የውጭም ችግር ቢኖራቸውም በተለይ የቅሬታ ዜናዎችን እስከ መጨረሻው ድረስ ሄዶ ውጤት ማምጣት ላይ ጅምሮች አሉ፣ ነገር ግን የሚቀሩን ነገሮች አሉ። እሱንም ማየት አለብን እንደ ክፍተት ማለት ነው። የይዘት ጥራታችንን አሁን ወዴት ከፍ ማድረግ አለብን? ዘመኑ የሚጠይቀው ነገር አለ። ፈጣን መረጃዎችን በፍጥነት መስጠት አለ። ስለዚህ እነሱን ማየት አለብን በደንብ ማለት ነው። የንግድ ተቋሙ ፋና ሁሉም ኤፍኤሞች የራሳቸውን ገቢ እንዲያመነጩ ይፈልጋል። ለዚህ ደግሞ የፕሮግራም ይዘቶቹ ጥራት፣ አድማጮቹም ደንበኞቹም አብረውት እንዲዘልቁ ወሳኝ ሚና አላቸው። ገቢ እቅድ ፈጻሚ ዋና ክፍሉ በኩል
3 ወይም 4 ሊባሉ ስራዎችን እንሰራለን። አንደኛ በሬዲዮ ዘርፍ ከተለያዩ ሚኒስቴር መስሪያ ቤቶች የበጎ አድራጎት ድርጅቶች የሬዲዮ የትብብር ፕሮግራሞችን እንሰራለን። ሁለተኛ በወቅታዊ ጉዳዮች ላይ ያተኮሩ የተለያዩ መድረኮችን እናደራጃለን። ሶስተኛ የህዝብ ጥናት ይዘት ያላቸውን የተለያዩ ስራዎችን እንሰራለን። አራተኛ የዶክመንተሪ ፊልምም እንሰራለን። ከዚህ ውጪ ደግሞ ያሉ በወቅታዊ ጉዳዮች ላይ ወይም ተባባሪ አካላቶቻችን የሚፈልጉት ጉዳዮች ላይ የፓናል ውይይት የቀጥታ ስልክ ውይይቶች እናደራጃለን። እነዚህ የገቢ መሰረቶቻችን ናቸው። ፕሮግራሞቻችን 3 ወር 4 ወር በፊት ነው ተሽጦም ያልቁት። አየር ሰዓት ያው የብሮድካስት ህግ በሚፈቅድልን መሰረት 3 ወር 4 ወር ወረፋ ጠብቆ ነው ደንበኞች የሚገቡት። የፕሮግራሙን ተደማጭነት በመሰረት በማድረግ ገበያው ወደኛ ይመጣል፣ እኛም ገበያውን እንፈልጋለን። በአመራሩና በሰራተኛው መሃል ያለው ግንኙነት በጣም ጤናማ የሚሆን ስራን ብቻ ማዕከል ያደረገ እንዲሆን ነው ያደረገውና ለዚሁም እኛ ወተን ለተመለስነው ራሱ ዛሬ ምስክርነት የምንሰጠው ፋና የፈጠረን እና ከዚህ የወጣ ሰው ሁላ ውጤታማ የሆነበት ነበር እና የፋና እድገት ህይወት ያለው ነው። ሰው ሰው የሚሸት ነው። ሰውንም ፈጥሯል። በሚዲያ ኢንዱስትሪ ግንባር ቀደም ሚና ሊሆን ይችላል እና አሁን በአገር አቀፍ ደረጃ ተመራጭ ተወዳጅ ሚዲያ የሆነ ከሀገርም አልፎ በተለያዩ ፋና በሚያሰራጫቸው ሚንሶች መረጃውን የሚከታተሉት ፋናን ቀዳሚ የሚያረጉበት ቀጣዩ ምዕራፍ ከመነሻውም ዘውትር ወደፊት የሚመለከተው እሴት ያለው ፋና የመጣበትን መንገድ ለመማሪያነት ይዞ ደግሞ በሌላው መንገድ ፋናነቱን አስመስክሯል። በኮርፖሬት ደረጃ ከተዋቀረ ከ2005 ዓ.ም ተመረጀ ጀምሮ በመንቀሳቀስና ወጣውረዶቹን በማለፍ በ2010 ዓ.ም በቴሌቪዥን ስርጭቱ መጣ። ልክ እንደ ሬዲዮ ሁሉ በቴሌቪዥኑም የተቀረጹት ፎርማቶች ልዩነት መፍጠር እንዲችሉ ብዙ ተሰርቷል። ቪዥዋሊ ማሰብ ኤክስፒሪንስ ፈልጋል እና ቪዥዋሊ ማሰብን በሂደት የተማርነው ግን ቶሎ ተምረነዋል ፊት ማድረግን ይችላል ያስባሉ። ቴሌቪዥን ላይ የመጣናቸው ፎርማቶች ኦፍ ኮርስ በማናስበው ደረጃ አይደለም አሁንም አያለ ያሉት፣ በጻፉት ደረጃ አይደለም አያለ ያሉት። ኮርስ በጣም አይዲያል ነን ብሎ ማሰብ ይችላል ሲጻፍ። ከዚህ በላይ ሊሰራ የሚችልበት እድል ሰፊ ነው። አሁን ፋና ላምሮትን 78 ተወሽ ያስበን እስቲ ዝም ብለን ከኤ ከምንጀምር አድቫንስድ ከሆነው ታለንትድ ከሆነው እና ሰው ሙዚቃን በመዝናኛነት ነው የሚያዩ እንጂ ውድድር ሊዳኝ አይደለም ሰው የሚቀመጠው። ቤዚካሊ እየተዝናና ቢዳኝ ደግሞ ሞር ኤፌክቲቭ ይሆናል። ስለዚህ ናይት ክለብ ሰርቪሶች እናወረድ ብለን የጀመርነው ኤፌክቲቭ ያው ብዙ የቴሌቪዥን ጣቢያዎች አሉ። አሁን እንደ ጋዜጠኛ ማየት ግዴታዬ ነው የመረጃ ሰው እንደመሆኔ፣ ግን ማደለው አሁንም ፋና ቲቪን ማየት መመልከት ነው። እና ሳይም እንደ ሌላው ተመልካች ሳይሆን እየገመገምኩ ነው የማየው፣ እንዲህ ቢሆን ጥሩ ነበር፣ አዚ ጋር ጥሩ ሆኗል እያልኩ። ያ ነገር የሁሉም ጋዜጠኛ ባህሪ ሊሆን ይችላል። እስካሁን ሳጠቃልል ጥሩ ፕሮግራሞች የሚሰራ ጣቢያ ነው። በቴክኖሎጂ አሁን ዓለም አቀፍ ደረጃ ባለው ጥራት ቴሌቪዥን ጣቢያዎች የሚጠቀሙበት የጥራት ደረጃ ቴሌቪዥን ስቱዲዮም ቴሌቪዥን መሳሪያዎችም እንዲኖሩን አድርገናል። ስርዓቱም የቴሌቪዥን ስርዓቱም በጥናት የተመሰረተ በጣም ሰፊ ጥናት የተደረገበት አቅራቢ ተቋማቶችም በጣም በጥራት የተመረጡ በጣም አስተማማኝ ባክአፕ ሲስተም ያለው የስርጭት ጥራት ያለው ቴክኖሎጂ ለመግዛት ችለናል። በጣም የተመነደገ ነው የፋና እድገት። በጣም ከሚገባ በላይ ይፈጣል። ሀገሪቱ ውስጥ ቁጥር አንድ ሊባል የሚችል የቴሌቪዥን ጣቢያ ነው። So you can imagine. አሁን ብዙ ጊዜ ዜናዎችን ሳደርግ ኢምፖርታንት የሆኑ የኢትዮጵያ ዜናዎችን ፎሬን ሚዲያ ኮት የሚያደርገው ፋናን ነው። ስለዚህ ይሄ አንዱ ፕሮፌሽናል ሰክሰሱ ነው። ያኔ ሲጀምር እንግዲህ ከኢትዮጵያ ሬዲዮ ጋር እየተሻማ ለመደመጥ የሚሞክር ጣቢያ ነበር። ከዛ በኋላ ኦቨርዌልም ነው ያደረገው። እንደ ድክመት ከተነሳ ሊነሳ የሚገባው እዛን ጊዜም የነበረው አመራር ጋዜጠኛው የሚያስበውን ያህል ፕራክቲስ ለማድረግ የተሟላ እንቅስቃሴ አላደረገም። አርጎ ቻሌንጅ ፌስ ማድረግ ይሻል ነበር። ትንሽ ፋል ቻሌንጆች እያስበረገጉን ማቆም፣ መመለስ፣ መልሶ መዘመር ይበዛው ነበር። ይሄ ድክመት ነው።
ጋዜጠኛው የስራ ዲሲፕሊን ያለው ለሙያው ፍቅርና ብቃት ያለው እንዲሆን እንደምትጠብቁ ደግሞ በእንሆም ደስ ትንሽ የተራመደ እንዲሆን የበለጠ መስራት እንዳለበት አይ ቲንክ ያንኛውን ሰክሰስ ነው ቢልድ ማድረግ ያለበት በውጭ ሚዲያና በእኛ ሚዲያ መካከል ምንድነው ኢንካም ጄነሬት ማድረግ አለበት አገር የሚበጅ ነገር ካልሆነ ጋዜጠኝነት አይታየኝም ለኔ ወደወገን የሚጠቅም ነገር ካልሆነ ጋዜጠኝነት አይታየኝም ለኔ በየትኛው መድረክ ላይ በቀመጥ ዛሬም ነገም መከራከረው ፋና በልጅነት ይባስታጠቀኝ መሳሪያ የውቀት መሳሪያ ኃይል አቅም ነው ያ ደግሞ ይነገረኝ ጋዜጠኝነት አንተም የምትረካበት ዳ ሆነ የምትኖርበት ለድሆች መከታ የምትሆነበት አገረን የምትረዳበትና በስምህ ኮርተህ የምትኖርበት ነው ብሎ ነው ያስተማረኝ ይሄን አግኝቻለሁ አሁንም ወደፊትም ይሄው ነኝ ጋዜጠኝነት ከዚህኛው መስመሩ ለቆሳገኘው ሁሌ በሳጫለሁ ማህበረሰብን ለለውጥ ከፍጥነት ጋር ለማራመድ የፋና ጉዞ አሁንም ቀጥሏል እንደ ስሙ ብርሃን መንገድ ለመሆን ቀጣዩን ምዕራፍ በጽናት ለመራመድ የተዘጋጀም ነው የሰራተኛውን የሥራ ባህልና የባለቤትነት ስሜት በማሳደግ አድማጭና ደንበኞቹን ለማስደሰት ጠንክሮ ይሰራል 11ኛ ፎቅ ሊፍት ነካ አድርገሽ ነው የምትወጪው እዛ ግን ተራራ በግሩም ይወጣ ጋዜጠኛ ያለበት ጣቢያ አለ ስቲል ማለት ነውና ብዙ እንደዛ አድርገው አሳልፈዋል አንዳንድ የጸጥታ ችግር ሲኖር በግራቸው ብዙ ኪሎ ሜትር እየሄዱ ይሰራሉ መንገድ ሲዘጋ እንደዛ አይነት ያየር ጸባዩ ደግሞ የሚለያይበት ቦታ አለ ብርድ ልብስ ለብሶ የሚሰሩባቸው አካባቢዎች አሉ ከፍተኛ ሙቀት ያለበት አካባቢ አለ እነዚህን ሁሉ ችለው የሚሰሩበት ሁኔታዎች አሉና እነቱን ለመናገር ቀላል አቅም አይደለም እዛም ያለውና እነሱም የዚህ ታሪክ ስለሆኑ ሁላችንንም እንኳን አደረሰን የሚል ሐሳብ ነው ያለኝ ፋና 25 አመት በ25 አመት ጉዞ 25 አመትን አባስቶ በትንሹ 50 አመት አርጎ ሰርቶታል ባይኝ አላረፈ ሳይታክስ ሰርቷል የፋና ስኬት ልኬቱ አገራዊ ጠቀሜታው ነው 50 መስራቱ ቴሌቪዥን መክፈቱ ቀጥሎ የሚመጡ ናቸው አገር መጥቀሙ ነው አገር ሲጠቅም የከፈላቸው መስዋዕትነቶች አሉ እነዚህን ይዞ መቀጠል አለበት ቴክኖሎጂ በመረጃ እየፈጠነ ነው በዛ ልክ ካልፈጠንሽ ተወዳዳሪነቱ በጣም ፈታኝ የሚሆንበት ሁኔታ ነው ያለው ስለዚህ ቴክኖሎጂዎችን የማዘመን ተደራሽነቱንም የዛነውን ያህል ለማስፋፋት ነው ላብነት ያክል በሚቀጥሉት 5 አመታት ተጨማሪ 5 ኤፍኤምዎችን ለመክፈት አቅደናል ያሉንን የስርጭት ጊዜያችንንም እንደዛው ለማስፋት አቅደናል ሶስተኛው ጉዳይ ፋና የሚታወቅበት ትላንትም ዛሬ እንዲደርስ ያደረገው ትልቁ ሴቱ አዳዲስ ፎርማቶችን የማቅረብ ጉዳይ ነውና በተለይ ደግሞ ህብረተሰብ ተኮር የሆኑ አሁን 11 ብራንች ላይ ሬዲዮ አለን እድል አለን የትኛው ሚዲያ ይሄን እድል የለው የራሱ እዛው የሚያሰራጭ ሚዲያ ፋና ብቻ ነው ይሄን እድል ተጠቅመን ሚኒ ስቱዲዮዎችን በየአካባቢ እየገነባን ለቴሌቪዥን የማህበረሰቡ ቅርብ የሆኑ ጉዳዮች ለቴሌቪዥንም የሚቀርቡበት እንሰራለን ብለን እናስባለን ይሄን ድምር ውጤቱን ላምንሰራው እንግዲህ በራሳችን በጀት ነውና አዳዲስ የገቢ ምንጮቻችንን ለማስፋት ደግሞ ፕሮዳክሽን ሃውስ የመገንባት ይህን ኢንዱስትሪ የማስፋፋትና ግንባር ቀደም ሆኖ የመቀጠል የገቢ ምንጮችን የማስፋፋት ጉዳይም ልዩ ትኩረት አድርገን የምንሰጠው ነው። ሁሉንም የፋና አባላት ከጥበቃ ጀምሮ በጽዳት በቴሌኦፕሬተሮች እነዚህ ሁሉ ማስተዋወቅ ፈልጋለሁ። ጻፊው ማስ ናቸው። ስለዚህ በእውነት እንኳን ለ25ኛ አመታችሁ ያደረሳችሁ በኩራት እዚህ ሰርተናል ወይም እዚህ ሰርቼ ነበር የምትሉት ጣቢያ ነው ቆሞ የማየውና የእናንተም ኩራት የኔም ኩራት በእውነት እኛም በኩራት ስሜት በእንዲህ አይነት ነጻ ስሜት የምናገርበት ቦታ ፋና ነው እንኳን አደረሳችሁ 25 አመት ሲባል ውስጥ ለቆየን ሰዎች ያስደነግጣል ልብ እንዳለዋ ነው ሽው ብሎ ነው ሄደው really 25 አመት ሲባል እንግዲህ major part of your life ከተፈጥሮ ተነዚህ ገባ ነው ጋዜጠኝነት ሚዲያ ላይ መልመድ ሰውን እንደዋ ነው ይዘው የሚሄደው እድል መጥተም ያስፈልጋል እኛ ብቻ አይደለንም
ትላንት የነበሩ አመራሮችም ሰራተኞችም የራሳቸው ሚና አላቸው። ዛሬ ያሉትም የራሳቸው ሚና አላቸው። ትላንት ምንም ባልነበረበት ከኛ ጋር አብረው ነው የቆዩ ደንበኞቻችን እኛን የመረጡ የተለያዩ ተቋማት አሉ። እነሱንም ይዘን ከምንም በላይ ደግሞ የህዝባችንን አስተያየት ፍላጎት በየጊዜው ጥናትና ምርምር እያደረግን የተሻለ ስራ ለማስራት አቅደን እየተንቀሳቀስን ነው።